ግን ጥግብ እንደለ የመጫወቻ ጥያቄ ጠይቀያለሁ። እድሜ ስንት ነው? በገብርኤል 20 ምናምን ቤት እንዳጠለ ወይ ዝቅ አርጊ ወይ ከፍ አርጊ በቃ ከሃ ቤት ብቻ ውጭልኝ። በእንተ ስማ ለማርያም ያዛት አትተዋት። ሶና አይደለም ልጆክ ብለሽ አውሪ ያባቴ ስም እየጠየቀችኝ እሺ ያባቴ ስም ነው አንቺ ተሻለሽ ቀደም ራስ ማስተዋቅ አዎ ኤዲት ፈርስተር ሊባሉ እሺ ካጠገብ ያለው ቁራኛ የፊልም ላይ መታቆት እጅግ በጣም ጎበዝ ተዋናይ ዘሪሁን ሙላቱ ይባላል እሺ እግዚአብሔር ያክብርልኝ እሷ ደግሞ ካጠገብ ያለችው ብዬ በቀጠል እሷም ካጠገብ እሺ ካጠገብ ያለችው ሊዲያ ሞገስ ትባላለች በጣም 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 ስላገኘዋት ደስ ብሎኛል የእውነት ፍለፊትሽ እንደዚህ ለነግርሽ ምድር ስላገኘ ደስ ብሎኛል በደንብ ማስተዋወሰው በቃ ማልቀስ እንዴት ደስ እንደሚል ላምባ ላይ ያሳየች ይመጣክ ነው ቴንክ ዩ ሺ እሺ ጀምር መቆረጭ ክልክ ነው በዛው እሺ ከደግ ከደጉ ጀምር እሺ በጣም አይጠቅመኝም የምትዩ የሰውነት አካልሽ የትኛው ይመስልሻል እንዴ ለኔ ስትይ ደግሞ በጣም የሚጠቅመውንም የሰውነት አካልሽን አየዘሽ ማለት ነው ከጥያቄ ውጪ ማለት ነው እና ይሄን መስማት ፈልጋለሁ ማይጠቅም ብዬ ማሰው ጸጉር ተቆርጫለሁ ሁሉ ይግባ ብዙ ማለት አይደለም አይ እንደዚህ አሱማል ግን አይ አሁን እኔ በጣም እንደዚህ ሂማን ሄር የሚያስፈልገኝ ጸጉር አልነበረኝም ግን ያው አሁን ሲያስፈልግ ተቆርጧልና ጸጉር የሚያስፈልግ ደግሞ ልብ እኔ ስለ ልብ ኦኬ ልብ በጣም ነው ኦኬ ስለዚህ ልጅ በደንብ ለማወቅ በቃ ኤክስሬ ይዘን ነው መዞር ያለብን ማለት ልብ ድረስ አሁን ምን አስተካክለ ጸጉር አውርተ ስለ ልብ ጠይቀኝ እሺ እሺ ለሱ ግን ቀላል ብታወጡለት ጉዳቱ ነው የሚፈለው የኔ አይነት ጥያቄ ነው ታይቁት ቀላል ያለው እኔ ዛሬ ይሄን ጥያቄ ያው እኔ ሳራ ነው እንጂ እነሱ ናቸው የጠየቁ ማለት ላይ ካፋ ብዬ ነው ከተለመደ ውጪ ሽንት ቤት ውስጥ ወይም ሻወር ውስጥ ገብተህ ምን ልታደርግ ትችላለህ ከተለመደ ውጪ መጀመሪያ ሻወር ቤት ውስጥ ምን ልታደርግ ከተለመደ ውጪ አሁን ሻወር ቤት ውስጥ ምን ይደረጋል እስኪ ንገረኝ ንገረኝ እኔ ለኮላስኮርት እንዴ ማግልጽ በነገራችን ላይ በሁለታችን ማን ማንም ሰው እንዳይገባ እኔ ወለት የሰው አክቲቪስት ነኝ አስጠላኝ ነገርኝ እኔ እናንቺ ምን ነው እሺ እና ወንድም ማያገባም እንደዚህ አየር እየሰጠን ነው አገር ሰላም ያጣችሁት ያለሽ እሺ መተኛት ሻወር ቤት ውስጥ አይ ተበላው ተበላው ለምሳሌ እንዴ እንደ ሻወር ቤቱ ይወሰናል ከተለመደው ነገር ውስጥ ግን በጣም የማይረብሽና ንጹህ የሆነ ሻወር ቤት ካለ አንዳንድ ጊዜ ዘፈን ማዳመጥ ስልክ መጠቀም ቴንክ ዩ ዋይፋይ ባይኖርም ዳታ ብርተን ተደገረች ላይ በጣም እዛ የሚሰራው ኮኔክሽን ይሪል ያበደ ነው አይ ለምሳሌ ስክሪፕት መለማመድ ሊሆን ይችላል እንደዚህ ነገሮች ካሉ ብለህ የኔ ወጣ ይላል ስክሪፕት መለማመድ መንገድ ላይ ይልኩ ሰው ራሱ ግሬ ገባል እንዴ እንዲያይ ነው የሚለው በነገራችን ላይ አወራል አቶሪ አሁን ይሄ ብዙዎቹ ባህሪ ነው ታጂ በቃሻል ብለሽ ነው ይወሃደ ነው እሺ አይ ቆይ ከሱ በኋላ ተጣጣ የሸረሪት የሷፍ ሊያጋልቁ ነው ታቀያለሽ ባይ ዘ ወይ ይሄን ቃል ጠርቼው አላቀም ብዙ ጊዜ ሆነ አንዳቹ ተነብሉ ደስ ይለኛል የሸረሪት አካል የተሚገኝ መስሻል ዳሽ ማህራለሁ ዳሽ አንቺው ተነ እሺ ለላም ብዙ የሸረሪት የወሲብ አካል የተሚገኝ መስልሻል የመራክሽ ነው ግን አንተ በነገራችን ላይ የነገር ነው መስማት ፈልጋለሁ አላቀም ትቻለሽ አይ መቀጣት ስትል በጣም በደስታና በእንትን ነው በልብ ነው እሺ ተናገሪ ችግር የለውም እንዴ እና ጠቅላላ ዕቀት ብላችሁኝ ጠይቃችሁኝ ጠቅላላ ድርቀት ነው አዎ እንዴ ትቻለሽ መገመት ያ ማንም አይቆምም የታካባቢ ነው አፍ ላይ ሜቢ ለምልግና አፍ ላይ
እቺ ሁለት በቃ አሁን ነው እኔ በትክክል ስምንተኛውሽ እንደገባ ነው ያወቀው። ሸረይት ምን አውቃ ነው አሁን አፍ ላይ ታይ ይሄንማ ታይ የኛን ችግር ወደነሱ አናዙረው። የሸረሪት ዮሴፍ አካል የት የሚገኝ መስልሻል? ይሄ ነገር ቀላል አይደለም እንዴ? እግሮናቹዋና እግሮቹዋ ማህ ነው ሊሆን የሚችለው? ከየት ሊሆን ይችላል? ከዛ ውጭ አንተር ዝመቱ ሁሉ አታስቀይስ። ቁራኛዬ ላይ ያለው አለባበስ አሁን ፋሽን ሆኖ ቢመጣ ማንም ያምርበት ይመስላል? ማንም ያምርበት ይመስላል? አጎዘ የለበስኩትን ማን ላይ ያምር ይችላል? በዚህ ዘመን ደስ በግ ላይ ነው ያምር ይችላል? ሰው ላይ ያምር? በአሁን ዘመን አጎዛ አጎዛ ነው። ስለዚህ እሱን ለብሶት ኖርማል ሊመስለኝ የሚችለው በግ ላይ ነው። ማን ይመርበት? ማን ይመር? ከራስህ ውጪ አብሮኝ የሰራው ተስፌን አወቅሽ? ጎንጤ ቆንጆ ነው እንዳሳብ ተስፍሽ መስሎኝ ነው። ችን ነገር ለፈኝ አፉ በለኝ። አይ ይመስለኛል ተስፍሽ ምንም አይለውም መሰለኝ። ምንም ቢለው ለዛ ነው እሱን እንትን እኔ ጌታው ዛሬ ግዛኝ። ህዳር ፊልም ላይ የተመታሽ ጥፊ ወይስ ስኳር የሌለው አብሽ የትኛውን ትመርጫለሽ? መጀመሪያ አብሽ ጠጥተሽ ታውቂያለሽ? አታውቂም? አይ ስለዚህ ነው አውቃለሁ። እውነት አውቃለሁ። ቆይ አይደለም ምሳሌ። በቃ ቴስቱን ካወቅሽው ተመለሽልኛለሽ ማለት ነው። ህዳር ፊልም ላይ የተመታሽ ጥፊ ወይስ ስኳር የሌለው አብሽ የትኛውን ትመርጫለሽ? አይ አብሹን ጨፍኝ የመጠጣቶችን እንዴ በጣም ነው የተጠፈጠፍኩት። እዚህ ወይ ጥያቄ እሷ መመለስ አይጠበቅባትም። እኔ ራሴ ምረጥላት ብትለኝ ስኳር የሌለው አብሽ አይደለም፣ ስኳር የሌለው ሌላ ነገር የሚመርስ ነገር ብትጠጣ ከጥፊ ይከብዳል። ጥፊ በጣም በጣም ነበረ የተጠፈጠፍኩት። ምስክሮች አሉኝ፣ ከአንድ ከአስር ሰው በላይ ምስክር ነበረኝ። ስንት ሰው ነው የጠፈጠፈሽ? አንድ ሰው ነው የመታኝ። ግን ያው በጣም አክሽን ከት ሲባል አክሽን ከት ሲባል አስቡ። አይ መሳልኩት። አሁነት በጣም ነው የተመታት። በአንድ ካሜራ ነበር የተወሰደው? በአንድ ካሜራ ነበር? አይ በሁለት በሶስት ወስዷል። ግን እንደዛም ሆኖ ትንሽ ተጠፍጠፍ ያለሁ። ስለዚህ አሁን ጥፊ ለምደሻል? እኔ በነገራችን ላይ ምንም የዱላ ምቶች ላይ እንትን አይደለሁኝም። የምቀበልና ማመን ሰው አይደለሁም እና አልለመድኩኝም። እውነት በነገራችን ላይ ሴት ልጅ እኔ የሚመታ ሰውነት ያላት አይመስለኝም። አሁን በጥፊ በላት ብትለኝ ፍርስ የምትል ይመስለኝ እውነት። እና እንደዚህ አይነት ሲን ደግሞ ሲሰራ አሁን ናኖ ግላስ የሚባል አለ አይደል? እሱም መንገድ ላይ ስልክ ላይ ፊት ላይ ያሰረተ እሱን በደንብ አድርገ ቀጥቅጠው ከፈለግ በመዶሻ ለሌሎ ለንደን ሄደ ነበር እንዴ? ነበር እንዴ አንተ? የለንደን ቆይታህን በቁራኛ ላይ ባለው ገጸ ባህሪ ግለጽ ይላል። እንደ ጎበዜ ከባድ ነው ለማለት አያስደፍርም፣ ግን ቆንጆ ነበር ለንደን። እንግዲህ እንዳለች እንግዲህ ለንደን ሄደን ምን ያልተደረገ እናትዋ የወለሻ መጀመሪያ ይሄ ተነሳል። ከዛ ይሄ የሚያቆቁም ነገር ላይ ተቀመጥና ቆቁቡን እዛ ደረሰ ወረድ መስያ አጀባጀባጀባጀባ ገራየው አንቺ ነገር አለ ሙኒ። እዚህ ካሜራ የሚቀመጥ እኮ ለፊሉ ብቻ ነበር ይመስል እዛ እንዲህ መንገደኛ ሁሉን የሚቀረጥ ነገር አንዲ ህዝቡ ሁሉ አክተር ነው። እዚህ አክተር የረከሰበት ሀገር ነው ወደ ሀገር ውስጥ ነው። እዚህ መጥቼ ምንም እንጀራ ይወጣልኝ ማለት ሁሉም ይተውናል ማለት ነው። እውነት አጨጭቡለት እንዴ እንደዚህ አይነት ጎበዝ የለም እውነት። ተው እንደምንማ በዚሁ አይደለም። ተው እንዴ ያሳዝነኛል። አንጀቴ ነው ያለው። እና ጎበዝ የመለስ እንበል እንዴ ጎበዝ ማሆነ እዛ አይ ሲጀምር አይሄድም። ተው እንደሱ በጣም የሚቸግረው እንደሆነ ምን ይሉት ይልሽም ይችላል። እና ማረሰው አልጋ ይዘን ታውቃለህ፣ ልክ ስገባ አልጋ ቤት ውስጥ ታብሌት ቁጭ ብሏል፣ ትልቅ ታብሌት። ደነገጡ። ይዚሁ የሚሄድ ነው ወይስ የቤቱ ነው? እንዴት እዚህ ውስጥ ታብሌት? ከዛ ለካ ሙሉ ሆቴሉን የራስን ሩም የምትቆጣጠረው በሱ ነው። ተቀረበው አለ መጀመሪያ ፊልም ማየት ፈልጋል አለ። እኔ ከዋሉ ቤቱ ነው የጮኸው። በቃ ተረረ ቤት ልግባው። ምን ይሁን ነው የቤት አቋፈረስኩት አሉ። ለካ መጋረጃውን እየዘጋ መብራት እያጠፋፋ ነው ቸና ማረገነ ፊልም ያላለኝ እና ይቅርብኝ። የምን ፊልም ተወቶ ሰው ይየ መብራት አበራል። እና በጣም አሪፍ ቆይታ ነበረ። ባይ ዘ ወይ ለንደን ያሉ ሰዎች በዚህ አጋጣሚ ላመስግናቸው።
በጣም ትውልድ ኢትዮጵያ ነው ኢትዮጵያኖች አሉ። በጣም በስል ያሉ ሰዎች ታቀያለሽ በጣም ከመልሽ በለጥ ነው በቃ ይሆነ አዲስ አበባ ውስጥ ይሄ ባህል የገባው ይሄን ባህል የሚኖርበት ሰው ያወራኝ ነው መሰለኝ። እና በጣም ሀገራቸውን ያረሱ ባለነታቸውን ያረሱ በጣም በቃ የዘነጡ ምርጥ ኢትዮጵያኖች ያሉበት ቦታ ነው። በዚህ አጋጣሚ እነሱንም ወስደን ኮንታክት እንድናደርጋቸው ላደረገ ሀበሻ ቪው ይባላሉ በጣም ምርጦች ናቸው። የፈተው ነው ያንቺ አሽ ዘጋጂ እሺ የሷ ግን አጠር አጠር ያለ ነው ደማ ይጠይቄ ለእናትሽ ቀይር ይሁን ህዳር ላይ የነበረሽን ቆይታ አጫዎችን እስኪ ይነር መስማት ፈልጋለሁ። ይሄ ጥሩ ኤክስፒሪንስ ጥሩ ልምድ ስለሚሆነ መስማት ፈልጋለሁ። ወሩን አይደለም ስለዚህ ህዳር ከሆነ ከህዳር እስከ ጳጉሜ አጫዎች ልምድ ነው ህዳር 30 እኔ ህዳር ፊልም ላይ የነበረሽን ቆይታ አካፍልኝ ያለ እሺ። ህዳር በጣም አሪፍ ቆይታ ነበረኝ። ካራክተሯ ትንሽ ቻሌንጂንግ ካራክተር ነበረች። በፊት ከሰራኋት ካራክተር በጣም ተለየ ነበረ እና አዲስ ነገር ነው ይዘን የመጣ ነው። ትንንሽ ካራክተሮች ትንሽ ሮል የተጫወትን ወይም ደግሞ ጊዜ የተጫወትን ይመስላል፣ ግን ሁሉም ኢምፖርታንት እና በጣም ዋጋ የነበራቸው ካራክተሮች ናቸው። የህዳር ፊልም ላይ በመሳተፌ በጣም እድለኛ ነኝ፣ ምክንያቱም በጣም ትምህርት ሰጪ እና በጣም ጥሩ መልእክት ያለው ፊልም ስለሆነ እና ህዳር በጣም አሪፍ ነው። እዚህ ጥያቄ ላይ ግን መጨመር እፈልጋለሁ፣ ብዙ የሰማሁት ነገር ስላለ ህዳር ፊልም ይለያል፣ ለየት ብሎ ነው የመጣው እና በምን ነው የሚለየው? ህዳር በሁሉም ነገር ይለያል። ሙዚቃዊ ፊልም ነው፣ ሙዚቃዊ ድራማ ፊልም ነው። አሁን ያለንበትና በጣም ሁላችንን የማያግባባን ኢሹ ላይ ነው ያለውና በጣም አሪፍ ፊልም ነው። ቆንጆ ቆንጆ መድኃኒትም ነው ማለት ነው። ስለዚህ ሁላችንም ግርተን ብንወጣው ነው ለሱማ እንደዚህ አይነት እንደዚህ አንድ ጥያቄ ቀለለ መሰለኝ ለተጣላችሁ ነው። እሺ ጠይቂኝ። በእውነት አኩርፊያቸዋለሁ። ለመወዳደር አልኮል ግዴታ ሊሆንበት ይገባል የምትለው ስፖርት ወይም የስራ ዘርፍ? ለመወዳደር ነው አልኮል ግዴታ የሚሆንበት የስፖርት ዘርፍ ወይም የስራ ዘርፍ? እንዴት የማይመለስ ጥያቄ ነው እንዴ? አልኮል ጠጥተህ ግን ልትወዳደር አትችልም። ሟች ነው የስበት አትችልም። የሀገር ጉዳይ ነው። አይ ወደ ጎን ከሆነ ትችያለሽ። እንዲህ ጎን ብቻ ይቻላል። እሺ ሌላ እኔ ግን ልመልስላችሁ። እያያችሁ ነው ግን እንዴት ነው አያምር ግን ለመጠጣት ግዴታ የሆነበት ሊሆንበት የሚችለው የድሮ የቀበሌ መዝገብ ቤት ሰራተኛ ከሆነ ይሄ ፋይል የሚያገላብጥ ከሆነ መጠጣት አለበት። ሊሆን ማለቂ ምክንያቱም አዋራ ነው፣ ከባድ ነው ያለ እንዲህ ሲል ነው ያለ ከባድ ነው። ግን ጥግብ እንደለ የመጨረሻ ጥያቄ ጠይቂያለሁ። እድሜ ስንት ነው? በገብርኤል 20 ምናምን ቤት እንዳጠለ ወይ ዝቃርጊ ወይ ከፋልጊ በቃ ከሃብ ትጨው እንጂ በቃ። ስለዚህ አሁን ዘርሽ ደስ እንዲለው እናንተም ደስ እንዲላችሁ ስንት እንደሆነ ትፈልጋላችሁ? እዛ የፈለጋችሁት ይሆንላችኋል። እሺ እዛ ነው አሉ። በቃ 32 ታቱኝ ገልብጡት። ታይ አይ አም 23 ያ እኔ ግን የዛሬ ይሄ 20ዎቹ ያለንበት ዘመን በጣም የኢትዮጵያ ህዝብ ተንግቶ ያድርም ነበር። እንደዛ ነው የሚሰማኝ። እስከ ብዙዎቻችን 20 ቤት ውስጥ ነው ያለነው እድሜያችን። ዛሬ ስንት አመት ይመስላችኋል? እኔም ያው ነው ታው ትንሽ ከፍላል ቆለ እድሜ ነው አይደል የፈለጋችሁ? እድሜ አይደል የፈለጋችሁ? አይደለም እንደዚህ እናርገው። አይ ዘርሽ አትሳቀቅ። እሺ እውነቱን ተናግረክ የመሸበት ማደር ይሻላል። እሺ እኔ እውነት በነገራችን ላይ እድሜ መዋሸት አልወድም፣ ምክንያቱም እኔ ዋሽም እዛ ጋር የማይዋሽ ስላለ በጊዜ ይሰርዘኛል። እና ትክክለኛ እድሜ ሳስቀምጥ 1983 ዓመተ ምህረት ታህሳስ 25 ዓመተ ምህረት ነው። አንተ ታህሳስ 25 ነው የተወለድኩት። እንግዲህ እኔ ደርግ ነኝ ማለት ደርግ ውስጥ አምስት ወር ምናምን ነገር ግንቦት ሀያ ከመድረሱ በፊት ማለት ነው። ፖለቲካ ወራው እንዴት ላለ አሪፍ ቆይታ ነበረ። በጣም አይደለ? በጣም በጣም። አዎ ትንሽ ጥያቄ ላይ ለኔ ባባት ጥያቄዎች አጥታችሁ ለሱ ግን ይሆነው። ስለዚህ ህዳር ፊልም በጣም ቆንጆ ፊልም ነው፣ ሁላችሁም እዩት። በውጭ ያላችሁት ደግሞ በተለያዩ አገሮች በቅርብ ጊዜ ወደ እናንተ የሚመጣ አዲስ ኢንሳይት የሚል ዩቲዩብ ቻናል አለ።
በሚቀጥሉት 2 እና 3 ወሮች ውስጥ የራሴን ዶክመንተሪ እና ቶክ ሾዎች ጀምራለሁ። ስለዚህ አዲስ ኢንሳይትን ሰብስክራይብ አድርጉልን፣ ኮሜንት አድርጉልን፣ ቪው አድርጉልን። የእናንተ ሰፖርት ነው እንትን የሚለን ማለት ነው። እና ደግሞ ተከታታይ ድራማ ብዙ ነው ያለኝ። በዩ እንዳለ ምንም ነገር ተስቀሪውና ምንም አገዝሻለሁ ሁላ ካንተ ሰዓት ይሩስክ ማለት ወሳጁን ምንም አልፈልም። እሺ። ስለዚህ ከዚህ ቀጥሎ ደግሞ ሌላ አንድ የራስ ጥላ የሚባል ተከታታይ ድራማ አለ። እሱ ደግሞ ኢቢኤስ ላይ ምንሰራ ይሆናል። እሱ ላይም ትንሽ ለየት ባለ ካራክተር መጥቻለሁ። የእናንተ ልገዛ ፈልጋለሁ። በጣም ነው ማመሰግናለሁ። እኔ አንድ አራዳ ሚል ሲትኮም አለኝ ኢትዮጵያ ቴሌቪዥን ላይ 43 ሰዓት ላይ ይታያል። ከዛ ውጪ በዚህ አጋጣሚ ሳልገልጽ ማለፍ ነው ማታ ላይ 3 ሰዓት ጧትማ ሰዓት እነሱ ሳቅ ገና ሰዓት ባልተፋቀ ተርስማ እናስ ፈቃድ ነው። ሌላው ቁራኛየ ፊልም ላይ የነበራችሁትን ሙሉ አባላቶች ዛሬም ብቻ አይደለም ነገም ኮምበስ ብዬ አመሰግናችኋለሁ። እስከን እጅ ላይ ባለው ቀን ዛሬን ኮምበስ ብዬ ላመሰግናችሁ። በጣም ትችላላችሁ። ዘመናችሁ ይባረክ ማለት ፈልጋለሁ። ጎበዞች ናችሁ። ብዙ ነገር እንጠብቃለን። ከዛ በተረፈ ቁራኛየን ማየት ለሚፈልጉ ሰዎች ቀን መጥቀስ አለብኝ። ብዙም እዚህ እኛ ጋር ላይ እንደልብ ልናየው ስላልቻለን ብዙ ሰዎች ይጠይቁ ነበረ። በቅርቡ ግን ታህሳስ 26 27 28 29 ሲኖርጂ ሀበሻ ከሀበሻ ቪው ጋር አብሮ በመሆን በጋስት ሲኒማ ለዓለም ሲኒማ ለማሳየት ፕሮግራም ይዟል። መታችሁት ማለት ወዳለው ማለት ነው። በመጨረሻ ግን ያው እዚህ መቀመጣችንም እንደ ማውራታችንም ምክንያት እዚህ ቀን ስለደረሰ ማለት እዚህ ቀን እንግዲህ ባለቤት የሆነው እግዚአብሔር ይመስገን። በጣም እንወዳችኋለን። እግዚአብሔር ያክብርልን። Thank you.